ዘንድሮ በሁሉም ዩኒቨርሲቲዎች መሰጠት የሚጀመረው የተመራቂ ተማሪዎች መውጫ ፈተና እንደ ሀገር በትምህርቱ ዘርፍ ጥራትን ለማረጋገጥ የጎላ ሚና ይጫወታል ሲሉ ምሁራን ተናገሩ የዩኒቨርሲቲ መግቢያና መውጫ ፈተና የትምህርት ጥራትን ለማረጋገጥ ባለው አስተዋጽኦ ላይ ያተኮረ ሀገራዊ የምርምርና ጥናት ጉባኤ በሐዋሳ ዩኒቨርሲቲ ተካሂደዋል በጉባኤው ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን በፈተናው አሰጣጥና እንደ ሀገር ባለው ጠቀሜታ ዙሪያ መነሻ ጽሑፍ አቅርበዋል አቅራቢዎች መካከል በአዲስ አበባ ዩኒቨርሲቲ የትምህርት ጥናትና ምርምር ተቋም ዳይሬክተር ዶክተር በላይ ሀጎስ የዩኒቨርሲቲ መውጫ ፈተና ከትምህርት ጥራት ጋር ቀጥተኛ ግን ግንኙነት እንዳለው ጠቅሰዋል በተለይ ተማሪዎች ሳይዘናጉ ሙሉ ጊዜያቸውን በማንበብ እንዲሁም ንቁ ሆነው እንዲዘጋጁ ይረዳቸዋልም ብለዋል የመውጫ ፈተና በትምህርት ዘርፍ ጥራትን ለማረጋገጥና በተቋማት ግንባታ ሂደት ውስጥ ብቁና ንቁ የሰው ኃይል እንዲኖር በማድረግ የሚጫወተው ሚና የጎላ እንደሆነም ገልጸዋል ዩኒቨርስቲ ብቁ ሆኖ የሚወጣውን ሰው መለየት የሚቻለው በዚህ በኤግዚት ኤግዛም ስለዚህ በጣም የተያያዙ ነገሮች ናቸው ብቁ ሰው በሚኖርበት ጊዜ ጥሩ ተቋም ለመገንባት ያስችላል ማለት ነው ተቋም መገንባት ብቻው በቂ አይደለም እዛ ያለው የሰው ኃይል ምናልባትም ፈጠራ ላይ የተመረከዘ ምናልባትም ንቁና ብቁ ፈጣሪ ፈጠራ ላይ ትልቅ አስተዋጽኦ ሊያደርግ የሚችል የሰው ኃይል እንዲሆን ነው የሚጠበቀው ሌላው ጽሁፍ አቅራቢ በሐዋሳ ዩኒቨርሲቲ የእንግሊዝኛ ቋንቋ ትምህርት ክፍል መምህርና ተመራማሪ ዶክተር መብራቱ ሙላቱ የመውጫ ፈተና ወስደው የሚመረቁ ተማሪዎች በአብዛኛው ተቋማትን ይቀላቀላሉ ይላሉ በተቋማት ውስጥ ብቃት ያላቸው ዜጎች ካሉ አፈጻጸማቸው የተሻለ እንደሚሆን ጠቅሰው ይህም በሀገር እድገት ላይ የሚኖረው አበርክቶ የጎላ እንደሆነ አስረድተዋል በመውጫ ፈተና ጠርተው የወጡ ተማሪዎች ማግኘት ማለት የተቋማቱንም አፈጻጸም ማሳደግ ማለት ነው ተቋማቱ በጣም ብቁ በሆኑ ተመራቂዎች ከተገነቡ አልቲሜትሊ ወደ የሀገር እድገት ይፋጠናል ሌላ ምንም ጥያቄ የለውም ስለ ትምህርት ጥራት ስናነሳ ብዙ ጊዜ ትምህርት ጥራት ትምህርት ጥራት ተብሎ የሚነሳው ትምህርት ጥራት ከሀገር እድገት ጋር ያላቸው ቁርኝት ጠንካራ ስለሆነ ነው ተማሪዎችን ለመውጫ ፈተና በስነ ልቦና ዝግጁ ከማድረግ አኳያ የግንዛቤ ና ሌሎች ሥራዎች በተጠናከረ መልኩ መሰራት እንዳለባቸው አስገንዝበዋል የሐዋሳ ዩኒቨርሲቲ ፕሬዚዳንት ዶክተር አያኖ በራሶ በባኩላቸው ዘንድሮ በዩኒቨርሲቲው ከ ሺህ በላይ የሚሆኑ ተመራቂ ተማሪዎች የመውጫ ፈተናም እንደሚወስዱም ገልጸዋል ሁሉም ተማሪዎች በብቃት ፈተናውን እንዲያልፉ እቅድ ይዘን እየሰራን ነው ያሉት ፕሬዚዳንቱ ለፈተናው በቂ ዝግጅት ከማድረግ አኳያ ለተማሪዎች ለመምህራ ማስተዳደራን ና ለአስተዳደር አካላት የግንዛቤ ማስጨበጫ ስራ መሰራቱን ጠቅሰዋል ለተማሪዎች የክለሳና የማጠናከሪያ ትምህርት እንደሚሰጣቸው ገልጸው ሞዴል ፈተናዎችም እየተዘጋጁላቸው እንደሆነ አስረድተዋል ሁሉም ተፈትኖ ማለፍ አለባቸው በሚል እቅድ ይዘን ያው በየደረጃው የአመራሩም የተማሪውም መምሩም ኦሪንቴሽን ተሰጥተዋል በዛ ላይ ወሳኝ የሆኑ ትምህርቶች ላይም የክለሳ ትምህርት ቲቶራ ለመስጠትም እቅድ ተይዞ እየተሰራ ነው ከዚህ በተጨማሪ ማንበብ ያለባቸው የራዎች ላይም ተለይቶ ተነግሯቸዋል እና በተጨማሪ ደግሞ የሞዴል ኤግዛም ይፈተናሉ ስለዚህ እነዚህን ቅድመ ዝግጅቶች አውቁ እየተሰራባት ያለበት ሁኔታ ነው ያለው